ሰላም ሰላም በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው? እኛ ለሁሉ እግዚአብሔር ይመስገን በጣም በጣም ደህና ነን። በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን በዚህ ቻናል የተለያዩ አዝናኝ ፕራንኮችን፣ ጨዋታዎችን፣ መነባነቦችን፣ ግጥሞችን፣ ዜናዎችን እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደናንተ ዘንቀርባለን። ታዲያ ምን ይጠብቃሉ? አሁኑኑ ሰብስክራይብ የሚለውን በመጫን ቤተሰብ ይሁኑዋ። ዘወትር የምንለቃቸው ቪዲዮዎች ወደናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ ባክብሮት ጋብዛችኋለን። አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከመጨረሻው አብራችሁን ቆዩ። እናመሰግናለን።